ገዳሙ ስንላክ ትራንስፖርት ስንጠይቅ ትራንስፖርት አይሰጣችሁም የተባለ ስትፈልጉ በእግራችሁ ሂዱ ብላለች እመቤቴ። ግን ይጠለባችሁን ይችላሉ ብላ ቃል ገብታለች። እና ወንዶችም እኛም የለንም ትራንስፖርት ለላስካለ ማርያም ደውለንላት እንዴት እናድርግ ባክሽን ትራንስፖርት ወንዶችም የላቸው እኛ ግን አለን። ብርሃንና አስካለ ማን ብርሃንና ወለተ ማርያም ትራንስፖርት አላቸው እኛ ግን የለንም። ስንጠይቃት ምን ችግር አለ እኔ እችላችኋለሁ መተባበር ነው ክርስትና ብላ ትራንስፖርት ይችላል ሄደን ሁላችንም ይችላል ወደ ገዳሙ ሄድን። ስንሄድ አባ ተክላ ገና ከመፈተሻ ጀምሮ ረብሻ ፈጠሩ። መጀመሪያ አልፈተሽም አሉ። ሲቀጥል ደግሞ የአባቴን ስም አላቅም አሉ፣ የአያቴን ስምንም አላቅም አሉ። እንደምንም ብለን አስካለ ማርያም እንግዲህ ገዳሙ ስለምትመላለስ ሰውም ስለምታውቅ እባክሽን ተባበሪ፣ እኛም ተንገላታ መሸብን ማረፊያም ቦታ ሳንይዝ ብለን ደወልናት። ስንደውላት ሰርመን የምታውቀው ሰው ነበረ። ደወለችና አስገባችን አተባብረን፣ እኔ ኃላፊነት እንወስዳለሁ ብለን አስገባችን። ከገቡ በኋላ አባ ምን ያደርጋሉ አባ ተክላ አባ ተክላብና ንጉስ በላቸው ይጣላሉ። እህተ ማርያም ናት አባ ተክላ እህተ ማርያም ናት አባ የሚወጪ ብለው ይላሉ። ንጉስ በላቸው ደግሞ አባም እኮ የእግዚአብሔር ጸጋ ተሰጣቸዋል እህተ ማርያም አትበልጥም እና አትበልጥም ትበልጣለች በሚባል ነገር ነው ተጣልተው ገዳሙንም ቀበርም ሳይጠመቁ የገዳሙንም ስርዓት ሳያከብሩ ሰው ይሄዱት ወደ መስቀለ ክርስቶስ በውሸት አንተ በተቡና በውሸት ገቡ መስቀለ ክርስቶስ። እኛ ግን እዛው ጸንተን ቆይተናል ማለት ነው። እና ደግሞ አይደለም እመቤቴን ብሎ ለገባ ከስደት ዓለም የአብርሃም እንግዶችን እያበላ አይደለም ወይ ላልከው ደግሞ ውሸት ነው። አይደለም ቀርቶ ገዳሙ ሆና እዚህ ሆና አይደለም ሩዝ እንኳን የምትቀቅለው ሩዝ ጨጓራ ታሞ ጨጓራ በጣም ሲያማት የሚያስላት ሰረማ ሩዝ ነው። ሩዝ እንኳን ስቀቅለው ሩዝ ቀቀለች ብሎ ይወራድባታል። ለምንድነው ሩዝ የቀቀልሽው ለምንድነው ሩዝ የምትበይው ብላ ተብላ ይናገራት ነበረ። እኔ አይደለሁም ብቻ ምስክር እህቷም አለች። የዕለት የዕለት ውሏን ምን እንደተደረገ ሁሉን ነገር ለእህቷ ትነግራታለች። ለምስክርነትም እህቷ አለች። እህቷ ይህን ሁሉ ታውቃለች፣ ትመስክራለች። ገዳሙ ጋርም ስላለው ነገር ሁሉ ወንዶችም ያውቃሉ። የሄዱት እዛ ስምንት ሆነ ነገር ነው ሁሉም ያውቃሉ። ልመስክር ካሉ ይመሰክራሉ። እና ደግሞ ፎቶዋን ለፎቶዋ ደግሞ መጀመሪያ አንተ ታውቃለህ አላውቅም ለምትለው ነገር ደንግጬ ነው በውጭ ሀገር ሲላክ በማህበሩ ደነገጥ ትላልከው ውሸታም ነገር ምንም መጀመሪያ ማለት ነው እኔና ወለተ ማርያም እናውቃለን ፎቶ ለአንተ ነው የተላከልን እያለቀሰች እንደ ህፃን ልጅ ስትለምን ዝም አልካት። ከዛ በቃ ፎቶውን እንላክለት ምናምን ብለን እኔም ወለተ ማርያምን ብርሃንም ተመካክረን ፎቶዋን ላክልን ቁስሏን አንስተን ማለት ነው ቢያንስ እንኳን ይደነግጣል በቃ ይደነግጣል እህተ ማርያምም ያሳየታል ብለን ማለት ነው። አንተ ግን እንኳን መደንገጥ አይደለም ስልክ እንኳን ደውለህ እግዚአብሔር ያጽናሽ እግዚአብሔር ይማርሽም አላልካትም። ሲቀጥል ደግሞ አንተ ተስፋ ለአንተ ተስፋ ቆርጠን ጋሽማ ሰው አይደለም ብለን ንቀናል ትተናል። ለብርሃን ማናት ለማስተዋል ስልክ ደወልና እባክሽን አገናኘኝ እያለቻት እያለቀሰች ማለት ነው። ልታገናኘት አልቻለችም። አንዴ ስራ ላይ ናኝ ትላለች፣ አንዴ አሁን አይፈቀድም ስልክ ማውራት ትላለች። ያልሆነ ነገር ትቀባጣጥራለች እና ትደውላት ነው በቃ ፎቶን እንላክልሽ እና አሳያት ለእህተ ማርያም ትላታለች። ፎቶን አንስተን ለማናት ለማስተዋል ላክንላት ስንልክላት ሁለት ትራይት ያሳያል። እሷ ግን አላየሁም አልወረደልኝም ብላ ካደች። ተረ ለምን ሁለት ትራይት ያሳያል እንጂ እኛ እኮ መሀይቦች አይደለም እንደናንተም እኛም ባንማርም እናውቃለን ይሄንን እንኳን እና መጨረሻ ላይ የአሜሪካኖች ማህበርተኞች ታወቁ በኋላ የአሜሪካኖች ማህበርተኞች ሲነቁባችሁ እነሱ ሲነሱ እነሱ እንርዳ ስላችሁ እናንተ ግን ደነገጣችሁና ምን ታወሩ እኛ እኮ አላወቅንም ምናምን መጀመሪያ ለምን ለኛ አልተደወለ ምናምን አሉ። ውሸታም አይደለም ቀርቶ እያለቀስ ካለ እንደ ህፃን ስትለምን የነበረው እኔ ደግሞ ያለሁት አሁን ቤተክርስቲያን ነው ለማህተብ የሰማው ዛሬ እውነቱን ተናግሪ ነገ ለምን አልሞትም ሞት እንደሆነ አይቀርም ሺህ ዓመት አንኖር ዝሃል ነገር ስለዚህ እህታችን ብርሃን ነብሷን ይማራት የክርስትና ስሟ እህተ ማርያም ትባላለች ነብሷን ይማራት እና ወደ እውነተኛው ዓለም የሄደችው እግዚአብሔር ነብሷን ይማራት ወደ ጸጋ ገነት ያኑራት እግዚአብሔር የአባቶቿ አምላክ እግዚአብሔር በቃ እኔ ምንም በጣም ተሰምቶኛል። እሷ በማረፏ በጣም ያዘንኩት እንደኔ ማንም የለም። አይገርማችሁም? እኔ አላስተማመሻትም የጠለቻት ነው የምትሄዱት ለምትሉት ሀሰት ነው። ሁሉም ይመሰክራል። እናንተ እኮ ጸበልተኛ እኮ ነው እንትን ያላችሁ በምስክርነት በሀሰት ሬሳ አቁማችሁ እኮ በቪዲዮ የተቀርጽ ነበሩት። እንዴት ሬሳ ቆሞ ማቅረስ ያለባችሁ እዛ ጊዜ ወስሳ ማዘን ነበረባችሁ። እናንተ ግን ቪዲዮ ነው የምትቀርጹት።
ምን አይነት ሙሸጣ በሃይማኖታችሁ እናንተ መተሳሉት አለባበሳችሁን እንጂ ውስጣችሁ ማለት ነው ጭጣ ነው። አይገርማችሁም? ልብልካችሁን ለምነግራችሁ ምክንያቱም በጣም ስለተሰማኝ ማለት ነው ውሸት ነው የምታወሉት። እኔ ከዛ ካሳስ ገብርኤልን አክብሬ ነግሬሃለሁ ሁሉ ነገር የነገርኩ ከዛ ሸችቶኝ እንደመጣው መሮ እንደመጣው ታውቃላችሁ። ለምን አሜሪካን ያሉት ማህበረሰቦች አያስታምማት መተን ያልከው እንጂ በቀን ያስታምማለሁ በምን ቸገራችሁ ያልከው ነገር የለም። እዛ ደግሞ ረሀብ አይደለም ቀርቶ ገዳሙ ጋር እዛ አንፎ እያለች ነበር የምትራበው ማለት ነው። ረሀብ ትራባለች በጣም ስለ ረሀብማ በቃ ትራበው ለምን እውነትን አልናገርም። እና ደግሞ አሁን ገጠር ገብሼ አሁን ስመጣ ስገባ እቃ ያላመጣ ሳንጣ ማህበርተኛ አለች ማህበርተኛ ነው ቤት እንሰጣለን ያላችኋል። ጸበልተኛ ግን በሐሰት ያስመሰከራችኋት ግን ገብርኤል እሱ የገዳሙ ገብርኤል አጋልጧቸው እውነቱን ሰጣባቸው። ገብርኤል እኮ ፈጣን ነው እንደ አይዘገ እንትን አይዘገይም አባረራቸው። እናንተ ግን ማለት ነው ጸበልተኛ ነው ቤት ያስያልት ያላችሁ አትገቢም ብለው ጸብንት ብላመጣ ሻንጣ ላመጣ ስገባ ቤት ያገኘኋት ገነት ነው ገነት ገነት እዛ ሳያት በጣም ነው የደነገጥኩት። እንዴት ልትመጣ ቻለች እዛ በሐሰት ስለመሰከረች እናንተ ስለደገፈቻችሁ ነው ወዳችሁ ያስገባችኋል። ምን ነው ማህበርተኛ ሁሉ ማህበርተኛ ላትረዱ ያ ሁሉ እሱ ብርሃን ሞታለች ነፍሷን ይማረው በቃ ስለሷ እንተውና ስለሷ እንተዋል። እናንተ እናስተማማለን ማህበርተኛ ብላችሁ ግን አሁን ደግሞ እታችን የዜድህት ብርሃን የዜድህት ብልጫህነት በላይነሽ የምትባል አሁንም ገዳሙ ጋር ታማኝ ናት የኑሮ በሽተኛ ናት። ሁላችሁም ታውቃላችሁ በስካይብ ያሉ ማህበርተኞች በጠቅላላ ያውቃሉ። እህታችን ዜድ ማህበርተኛችን ናት። በየወሩ 2000 ብር ትልካለች ለገዳሙ ለማነው ለመስቀለ ክርስቶስ ማለት ነው ያሳት መቁረጥ እያለች ከደሳ ለምንድን ነው የማትረዱት? አንተ ጋሽ ታውቀኝ ለራስህ እህቷ ደውላ እያለቀሰች እንዴት ላድርግ መስቀለ ክርስቶስ እንድትመጣ ፈልጋለሁ ስትል ምንድን ነው መፍትሄ የሰጠሃቸው? መስቀለ ክርስቶስ ክስ መታ ደግሞ አባ ተክለ አብ ወንቅ ገብርኤል የደረገጠ እዚህ መርገጥ አይቻልም ተገዙታል ብለው አይደል ያሏት የመለሷት አንተ ታውቃለህ። ንጉስ በላቸውም ያውቃል የአእምሮ በሽተኛ ናት እዛ ተቸግራ እዛ ናት ያለች። እሱ ሳትረዳትም ወንድ ከሆናችሁ እውነተኛ መንፈሳዊ ከሆናችሁ እውነተኛ እመቤት የመልእክት ነው ካላችሁ እናንተ እመቤትማ ዝም ብላ ነው ግን አደራችሁ የአምላክ እናት እንዳትችሉ እናንተ እመቤት ልትል ትችላላችሁ ግን አደራችሁ የእግዚአብሔር እናት የእነት እነት አማላጅቷን እንዳትችሉ እንዳትችሉ እሷ ማቄጭ አይደለችም። ከሳት ነበልባል እያለቀሰች ማርልኝ እያለች ነው እንጂ የምትዋጠው ከቤት ይውጣልኝ አትልም። የአምላክ እናት እኮ ርህርህት እንጂ ክፉ አይደለችም። እንደናንተ ክፉ አታርጓት እንጂ እሷ እኮ አይደለም ቀርቶ በልጁ አምሳሌ ለተፈጠረ አይደለም ቀርቶ ለውሻ የምትራራ እናት ነው ያለችው። ክፉና አናድርጋት። እስኪ አሁን ሰው ተሆናችሁ እውነተኛ የእመቤቴ መልእክተኛ ነን ካላችሁ እውነተኛ መንፈሳዊ አገልጋይ ነን ካላችሁ እውነተኛ ማህበርተኛ ነን ካላችሁ እውነተኛ እመቤቴ የከፈተችው ነው እመቤቴ ነው እመቤቴ እንዳደረገች ነው እመቤቴ ቅጣት ነው እንዴ ከቅጣቶች ምንም ነገር የለም እንዴ በጣም የሚገርምስ ማለት ይቅር ይበላችሁ ግን እሺ እኔ ለእናንተ ይቅር ይበላችሁ እኔ ግን ለማህተቤ ነው ውጭ ላሉት ልጆች እንዳይሳሳቱ ነው እኔ ግን እውነቱን አይቻለሁ ውጭ ላሉት እንዴ ብራችሁን ደግሞ ማለት ነው ቆጥቡ ዝም ብላችሁ አትልኩ። ይሄ እውነተኛ አይደለም። እውነተኛ ነው ለማለት ደግሞ እስኪ ሱባ ያዝና ጠይቅ አምላክነት ጠይቋት። እውነት አንቺ ነሽ ወይ ብላት እስኪ ገብርኤል ለምኑት እውነቱን ይነግራችኋል። ስንት እንረዳለን እኛ ከውጭ እመቤቴን ብለን የእመቤቴን መልእክት ብለን መተን የተቀጣ ነው ባለምንም ምክንያት ነው። እግዚአብሔር እኮ ሰውን የገደለ ስንት ሰው የገደለ አይደለ እንደሚመረው እኛ እንዴት ነው ሰው በምግብ የሚቀጣው? እመቤቴ በምግብ ትቀጣለች እ አትቀጣም። ኧረ ይሄማ እመቤቴን ክፉ ማድረግ ነው። ስለዚህ ውጭ ያላችሁ እህቶች፣ ወንድሞች፣ ማህበርተኞች የምወዳችሁ እኔም ውጭ ሆኜ ስለምልክ ነው። ብር በጣም እጓጓ ነበረ። ያለኝን እናት አባትን መርዳት እንዳለብኝ አምናለሁ። ግን ከእናት አባቶች ይበልጥልኝ እነሱ ይቅር ብዬ እውነተኛ በቃ እህተ ማርያም እኮ እውነተኛ ናት እና ደግሞ የሚረዱት የምትረደው አለ እያልኩኝ ያሳት መኩራት እልክ ነበረ በየወሩ። ግን አሁን በጣም ቆጭ መላኪ ወደዛ ስንት የሚረዱ ገዳማቶች እያሉ ስንት የሚረዱ ልጆች እያሉ በጣም ተጠንቀቁ እላለሁኝ። በነገራችን በቃ ጨርሻለሁ። በሐሰት ደግሞ እዚህ ጋር የምናገረው ነገር ምኖር በሐሰት የመሰከሩትን ጸበለተኞችን እንዴት ቤት ልተረጊላቸው ሳሉ እንዴት ሊገቡ ሳሉ ስገባ ሻንጣ ያለዋጣ ስገባ አትገቢም አለኝ። እዩ አትገቢም ብሎ ሲገባና ልጆቹን ያናግሩሽ ብሎ ገባ። እኔ ደግሞ እመቤቴ ከኔ ጋር ስላለች ገብርኤል ከኔ ጋር ስላለ በእርግጥ ስገባ ገነትን አገኘኋት። በጣም ደነገጠች፣ አፈረችው፣ ክውን አለችው፣ ሽቁጥጥን አለችው። እንዴት ነው ሰርቆ የተባረረ ሰው እንዴት ነው የሚያፍረው? ልክ እንደዛ ነው ያየኋት። ሽቁጥጥ ብላ ቁጭ ብላለች። እንዴ ወደዚህ እንዴት መጣሽ ብላ ነው ያልኳት። እና ይኸው እውነት ውሸት ስለዋራች እሷ ግን ገባች ወደዛ። እኛ ግን እውነተኛ ማህበርተኞች ይሆን እመቤቴን ብለን የመጣን ከስደት ዓለም ግን የት ነው ያላችሁ?
ወደ ገዳሙ ነው እየተባራራችሁ እየተባለ እየተጣል ነው። እኔ ግን ጥላቻ አልተነገረኝም። ስመለስ ወደ ክፍለ ሀገር ሲሄድ ጋሹ ቅጣት የምንድን ነው ስለው ቅጣት እኮ የለሽም አንቺ ስራ ስላለሽ ነው የተላክሽው አለኝ። አሁን ደግሞ በቪዲዮ ምንድን ነው ያልከው? በሪከርድ ተቀጣለች ሰው እሷም ሶስታችሁ ተቀጥቶ ወደ ገዳሙ የተላከው ነው ያልከው። ምንድን ነው ሁለት ቃል የምታወራው? አንድስ ባንድ አትሰማም? እውነተኛ ሰው እኮ ባንድ ነው የሚሰራው። ጠዋት የተነገረው ማታ አይክድም። እውነት ነው መናገር። እውነትን ተናግሮም ለምን መሸበት አታርም? እና ደግሞ ይሄንን በጣም አሳዘኝ ነው። በጣም ስለተናደድኩ እንጂ ወደዚህ ለወጣ ሸርኩት ግን እኔ እንትን አልወጣም ነበረ። እኔ ግን ለገብርኤል የተናገርኩት አሁንም ገብርኤል ይፍረደው። እውነት ገብርኤል ሶስት ወር ሙሉ የተቀመጥኩበት ገብርኤል እኔ ለበረከት ብዬ እንጂ ለእናንተ ጎሽ እንድትሉኝ ወይም እንድታደንቁኝ ወይም ዙፋን እንድትሰጡኝ አይደለም። እኔ በረከት ለማግኘት ነው ይሄንን ያደረኩት። እና ደግሞ እህቴ ናት። እኔ ነገስ ምን ይገጥመኛል በምለው ነገር ነው። ሰው ነን። አሁን ደህና ብንሆን በኋላ ምን እንደምንሆን አይታወቅም። ስለዚህ ነግበኔ ብዬ ነው ያገለገልኳት እንጂ ከእናንተ ምንም አላገኘም። እናንተ አላላችሁኝም ምንም ጥቅም አላገኘም።